በአንድ ጀንበር ከተራ ሰራተኝነት በቲክቶክ ብቻ ወደ ሚሊዮነርነት የተቀየሩ የአለማችን ሰዎች ለብዙ ሰዎች የቲክቶክ መተግበሪያ እንደ መዝናኛና መልእክትን ባጭሩ ማስተላለፊያ መንገድ ሆኖ ይታወቃል። ነገር ግን አንዳንዶቹ በዚህ አፕሊኬሽን ባላቸው የህዝብ ተወዳጅነት የተነሳ ብዙ ገንዘብ ያገኙበታል። ቲክቶክ በቪዲዮአቸው በጣም ብዙ እይታ ያገኙ አንዳንድ እድለኞችን በአንድ ጀንበር ወደ ሚሊዮነርነት ቀይሯል። ከነዚህ ሰዎች መካከል ጥቂቶቹን በዛሬ ቪዲዮ የምንመለከት ይሆናል። ሰላም እንደናችሁ ውድ የቻናሌ ቤተሰቦች፣ ዛሬም በተመረጠ ቪዲዮ ተመልሻለሁ። አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዝ። ወደ ዛሬ ቪዲዮ ያልፋለሁ። አንደኛ፣ ናታን አቦዳኩ። እንደ ኢሮፓውያን አቆጣጠር ሴፕቴምበር 9 2020 ናታን አቦዳኩ ከሚኖርበት አካባቢ ወደሚሰራበት የድንች ፋብሪካ መኪናውን እየነዳ ነበር። ወደሚሰራበት ቦታ ሳትደርስ ይቺ መኪናው መበላሸት ትጀምራለች። ከዚያም በኋላ ናታን መኪናውን ከመንገድ ዳር አቁሞ ወደ ስራ ቦታው ለመድረስ የቀረውን ጥቂት ማይሎችን በያዘው ስኬት ቦርድ በሃይዌይ መሄድ ይጀምራል። እናም ስልኩን አውጥቶ ቪዲዮ ለመቅረጽ ወሰነ። የያዘውን ጁስ እየተጎነጨ አጭር ቪዲዮ ቀረጸ። ናታን ቆየት ባለ ሙዚቃ እየተዝናና የቀረጸውን ቪዲዮ ለቀቀው። ቪዲዮ አጭርና የማያስደስት ነበር፣ ነገር ግን የናታን መረጋጋት በብዙ ሰዎች ላይ በግልጽ አስተጋባ። ቪዲዮውን በቲክቶክ ላይ ሲሰቅለው በአንድ ምሽት በሚሊዮን የሚቆጠሩ እይታዎችን አገኘ። በ2020 እንደ ኢሮፓውያን አቆጣጠር በጣም ከታዩ ቪዲዮዎች ሁለተኛ ሆነ። እሱ የተጠቀመበት ሙዚቃም ከ43 ዓመት በኋላ ትኩረትን አገኘ። ግዙፍ ብራንዶች ለስፖንሰርሺፕ ስምምነቶች ወደ ናታን መቅረብ ጀመሩ። የመጀመሪያው እሱ ያስተዋወቀው ምርትም ኦሽን ስፕሬይ ይባላል። በጥቅምት 2020 ናታን አዲስ የጭነት መኪና ሰጡት። በማስታወቂያዎቹ ላይ መጫወትን ጨምሮ በርካታ የሚዲያ እድሎችንም ቀረቡለት። እነዚህ ስምምነቶች የናታን ዝና የበለጠ እንዲያድግ አደረጉት። እናም ዛሬ ላይ ናታን ከ7 ሚሊዮን በላይ በቲክቶክ ተከታዮች አሉት። እናም በኢንስታግራም ከ3 ሚሊዮን በላይ ተከታዮች አሉት። ታዋቂ ከሆነ በኋላም ትርፋማ የሆኑ የምርት ድርጅቶች ጋር ስምምነት አደረገ። ጥሩ ቤት፣ ጥሩ መኪና በአንድ ቅጽበት። ቆየት ባለ የሙዚቃ ዜማ ቀለል አድርጎ የሰራት ይቺ ቪዲዮ የናታንን ሕይወት ቀየረች። መኪናው በመበላሸቱ ምክንያት ሌላ ያልጠበቀው የሀብትና የዝና ምንጭ አገኘ። ኪንግ ካቢ። ቲክቶክን ከሙዚቃ ኦዲዮ ጋር መዋሃድ የተለመደ ቢሆን በሚያስገርም ሁኔታ ግን የዓለማችን ቁጥር አንዱ ቲክቶከር ድምፅ ሳያሰማ የሚሰራቸው ቪዲዮዎች ተወዳጅነትን አግኝተዋል። ለማታውቁት ይህ ሰው ካቢላሚ ይባላል። የ22 ዓመት ወጣት ሲሆን በአሁኑ ሰዓት በቲክቶክ ከ156 ሚሊዮን በላይ ተከታዮች ያሉት እናም በተከታይ ብዛት በቁጥር አንድ የተቀመጠ ወጣት ነው። ነገር ግን እንደ ኢሮፓውያን አቆጣጠር በ2020 እንደዚህ አልነበረም። የኮንስትራክሽን ሰራተኛ ነበር። ህይወቱም በጣም ተራ የሚባል ነበር። ነገር ግን ይህ ሁሉ በኮቪድ-19 ወረርሽኝ መጀመሪያ ላይ ተቀይሯል። በወረርሽኙ ምክንያት ከሚሰራበት የተቀነሰው ይህ ወጣት በቤቱ ዙሪያ ተቀምጦ ቲክቶክን ለማውረድ ይወስናል። እናም አንዳንድ አስቂኝ ቪዲዮዎችን ለመጫን ይወስናል። ብዙም ሳይቆይ በሌሎቹ ሰዎች ቪዲዮ ይዘት ላይ ያተኮረ ምላሽ መስጠት ጀመረ። በሚሊዮን የሚቆጠሩ ተከታዮችን በማፍራት በፍጥነት ወደ ቁጥር አንድ ቲክቶከር ተሸጋገረ። የካቢ የፊት አገላለጽ ዜግነታቸው ማንም ይሁን ምን ለሁሉም ሰው በቀላሉ የሚዛመድ በመሆኑም በፍጥነት ተወዳጅነትን አገኘ። ካቢ ይህንን ትልቅ አጋጣሚ ወደ ትልቅ ቢዝነስ ቀይሮታል። አሁን ላይ በትልቅ ብራንድ የማስታወቂያ ሰሌዳዎች ላይ ይታያል። የታዋቂነት ደረጃውንም ተቆጣጥሮታል። ቤላ ፖርች። ከወታደርነት ወደ ዘፋኝነት የተቀየረችው ቲክቶከር። የካቢ ከግንባታ ሰራተኝነት ወደ ዝነኛ ሰው መቀየር አስደናቂ ነው። ነገር ግን ከፍተኛ የሙያ ለውጥ ያመጣው እሱ ብቻ አይደለም። ቤላ ፖርች ትባላለች። ሁላችንም ቲክቶክ ስንከፍት ይሄ አዝናኝ ቪዲዮ ወደ እኛ ፔጅ መጥቷል ብዬ አስባለሁ።
M to the B, it's M to the B, it's M to the B, bang. የቤላ አስገራሚ እንቅስቃሴ ይስባል። ብዙም ሳይቆይ በጣም የታየ የቲክቶክ ቪዲዮ ሆነ። 730 ሚሊዮን በላይ ጊዜ ታየ። ሌሎችም በዚህ ተመሳሳይ ስታይል ሰሩ። በአለም ላይ ካሉ በጣም ታዋቂ ቲክቶከሮችም አንዷ ሆነች። ቢሆንም ግን ቀደም ብላ ይህንን ቪዲዮ ከመልቀቋ በፊት በ2019 በዩኤስኤ ባህር ኃይል ውስጥ የአቤሽን ስነስርዓት ሰው ሆና የምታገለግል ሴት ነበረች። በአቤሽን ስነስርዓት ወንዶች የጦር መሳሪያዎችን በመርከብ ወይም በባህር ኃይል መሰረት በየቀኑ ፈንጂዎችንና ሚሳይሎችን በመያዝ የመቆጣጠርና የማጠራቀም ኃላፊነት አለባቸው። ቤላ ከወታደር ቤት ከመውጣቷ በፊት ለሶስት ዓመታት አገልግላለች። እንደ አውሮፓውያን አቆጣጠር በ2019 መጨረሻ ላይ ወደ ቤት በመመለስ በነሐሴ 2020 ይህንን ያላሰበችውን እውቅና ያስገኛትን ቪዲዮ በመስራት ለመጀመሪያ ጊዜ ለቀቀችው። እናም እጅግ በጣም ተወዳጅ ሆነ። ቤላ ይህንን እውቅናዋን ተጠቅማ በርካታ ማስታወቂያዎችን ሰራች። አንዳንድ ጊዜ ብዙ ከለፋንባቸው ስራዎች ይልቅ በአጋጣሚ ለተወሰነች ደቂቃ ወይም ሰከንድ የምንሰራቸው ስራዎች ህይወታችንን ይቀይራሉ። የቤላ ታሪክ አላበቃም። ከዚህም በመነሳት ወደ ፖፕ ዘፈኖች አመራች፣ ሙዚቃም አወጣች። አሁን ላይ ከ92 ሚሊዮን በላይ ተከታዮች አሏት። እናም በቲክቶክ መተግበሪያ በሶስተኛ ደረጃ ተቀምጣለች። አሁን ላይ በቲክቶክ ማስታወቂያ በየብራንዶች ፖስት ከ30,000 ዶላር በላይ ታገኛለች። ከውትድርና ወደ ዝነኛ ቲክቶከር እና ሚሊዮነርነት ያሸጋገራት ይሄ ቪዲዮ። You don't get to pick and choose different ass and bigger boobs if my eyes are brown or blue. This ain't build a bitch. You don't get to pick and choose different ass and bigger boobs if my eyes are brown or blue. I saw a piece of heaven. King of Dancer. ቲክቶክ በጀመረበት ዓመት አካባቢ በርካታ የዓለም ታላላቅ ቲክቶከሮች የታወቁት በተለያዩ ሙዚቃዎች፣ ጭፈራዎች ነው። ግን ጃሚ ቢግ ባዝሩም ውስጥ ሆኖ የሰራው ቀለል ያለች የዳንስ ቪዲዮ በቲክቶክ ዳንስ በጣም የታየና የተወደደ ቪዲዮ ሆኗል። አጭር የዳንስ ቪዲዮ ብዙም ላይስበን ይችላል፣ ነገር ግን በሚያስደንቅ ሁኔታ በቲክቶክ ሰባተኛ በጣም የታየ የቲክቶክ ቪዲዮ ሆኗል። 431 ሚሊዮን ጊዜ በላይ ታይቷል። የጂሚ በባዝሩም ውስጥ ሆኖ የዕለት ተዕለት እንቅስቃሴውን በግልጽ ያስተጋባበት እቺ አጭር ቪዲዮ፣ በዚህም ምክንያት በብዙ ሳይቆይ ሌሎች ታዋቂ ቲክቶከሮች ቪዲዮውን እንደገና እሱን በማስመሰል መስራት ጀመሩ። በዚህ ተራ ቪዲዮ ጂሚ ታዋቂ በመሆን ብዙ ማስታወቂያዎችን ሰራ። ከ7.6 ሚሊዮን ተከታዮች በላይም አገኘ። ሁለቱ የዳንስ ንግስቶች ወይም ዳንሲንግ ኩዊንስ። የጂሚ የዳንስ ቪዲዮ በቲክቶክ የዳንሰኞች ንጉስ አድርጎ ሊሾመው ይችላል። ነገር ግን በ2019 ተወዳጅነት ካገኘ በኋላ ምድቡ በሁለት የዳንስ ንግስቶች ቻርሊ ዴምሊ እና ኤዲሰን ራይ ተይዟል። በጣም ተወዳጅነትን አገኙ። ይህች የምንመለከታት ቲክቶከር ቻርሊ ዴምሊ ትባላለች። በአምስት ዓመቷ ጀምሮ ከእህቷ ጋር በፉክክር ስትጨፍር ነው ያደገችው። እናም በ2019 ቲክቶክን ስትቀላቀል በቲክቶክ ዳንስ ቪዲዮ ተወዳጅነትን ካገኙ የመጀመሪያዎቹ ሰዎች መካከል አንዷ ሆነች። የቻርሊ ዴይ ቪዲዮ በአልጎሪዝሙ መነሳት ሲጀምር ብዙዎቹ ዳንሷን በመደነቅ ይከታተሉ ጀመር። እናም በየቀኑ የምታደርገውን እያንዳንዷን እንቅስቃሴ ለመማር እሷ የምትሰራውን ጭፈራ ብዙዎቹ ይሞክሩታል። አሁን ላይ ከ149 ሚሊዮን በላይ ተከታዮች አሏት። እናም በቲክቶክ መተግበሪያ በሁለተኛ ደረጃ ላይ ተቀምጣለች። ቻርሊ ይህንን የቲክቶክ ዝና ወደ ትልቅ ስኬት ቀይራ 31ኛውን ዳንሲንግ ዊዝ ስታርስ አዋርድ ተሸላሚ ሆነች። ይህን ሁሉ ስኬት ገና በ18 ዓመቷ ያገኘችው ይች በሚያስደንቅ ሁኔታ ከ20 ሚሊዮን ዶላር በላይ በኦንላይን ስራዎች እንዳገኘች ይነገራል። ሌላኛዋ ደግሞ ኤዲሰን ስትሆን ከ86 ሚሊዮን በላይ ተከታዮች በቲክቶክ ማፍራት ችላለች። ነገር ግን ይህ ሁሉ የተስተካከለ እና ያማረ ህይወት አልነበራትም ነበር። ኤዲሰን በአንድ ወቅት በኤዲሰን የጉርምስና እድሜዋ ከምላው ቤተሰቧ ጋር ፊት ለፊት ከምንመለከተው አርቢ ውስጥ ትኖር ነበር። የሁለተኛ ደረጃ ትምህርቷን ባጋጠማት የጫማ እና የልብስ እጥረት ምክንያት ጓደኞቿ ይሳለቁባት ነበር። ጥሩ የማይባል የልጅነት ጊዜ ብታሳልፍም ነገር ግን ወደ ኮሌጅ ስትገባ ህይወቷ በቲክቶክ ሙሉ በሙሉ ተቀየረ። ኤዲሰን በጁላይ 2019 የተለያዩ ዳንሶችን በቲክቶክ ላይ መጫን
ጀመረች። ከሶስት ወር በኋላ የቲክቶክ አካውንቷ ከአንድ ሚሊዮን በላይ ተከታዮች አገኘች። ይህም ትርፋማ የሆኑ የስፖንሰርሺፕ ስምምነቶች እንድትፈጠርና ከብራንዶች ጋር በመተባበር ማስታወቂያ በመስራት እንድትችል አድርጓታል። ኤዲሰን እንደ አውሮፓውያን አቆጣጠር በ2020 ነሐሴ ላይ ከ5 ሚሊዮን ዶላር በላይ ገቢ አግኝታለች። በቲክቶክ ዝነኛ መሆኗ የኮሌጅ ትምህርቷን አቋርጣ በፊልሞች ላይም እንድትተውንና ህልሟን እንድትኖር አድርጓታል። ውድ የቻናሌ ቤተሰቦች፣ የዛሬ የቲክቶክ ዝነኞች ቪዲዮ ይህን ይመስል ነበር። ካየናቸው ሚሊዮነር ቲክቶከሮች እና ቪዲዮዎቻቸው የማን ታሪክ ተመቻቸው? በኮሜንት ጻፉልኝ። በሌላ የመዝናኛ ቪዲዮ እስክመለስ ለቻናሌ አዲስ ሲሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋበዝኩ። ይመቻችሁ።